ሰላም ነው ማማ? እንዴት ነውት? ሰላም ነውት? እኔ ባላደራው እባላለሁ። ማን ነው ስሞት እርሶ? ከአዲስ አበባ ነው እኛ የመጣ ነው እዚህ ድሬዳዋ። ይሄን እየሰሩ ነው የሚተዳደሩት? ኦኬ። ስንት አመቶት ነው? እድሜዎት ስንት ነው? እድሜዎት 60? ጎበዝ እናት ነው። በ60 አመቶት ይሄን ይሰራሉ? ቤተሰብ ልጆች አሉት? አንድ ልጅ አለ። በዚህ ነው የሚያስተዳድሩት? ኦኬ። እኔ ቀደም እንደነገርኩት ባላደራው እባላለሁ። እዚህ ሀገር ውስጥና ውጭ ያሉ ሰዎች ለእናቶች፣ ለአባቶች፣ እንደርሶ ላሉ ጠንካራ እናቶች አደራ አድርስ እያሉ ይሉትኛል። ዛሬም አንዲት እህታችን ሰማሃር ትባላለች። ለእርሶችን ትንሽ አደራ አድርስ ብላለች ነው። 5000 ብር ነው እና እርሶን ይመርቁልኝ። እርሶን ይመርቁልኝ። አሜን። በረከቱ ይመርቁልኝ። አሜን። ያሰጡን ማላን። አሜን። ላደረጋችሁ ሺውኑልኝ። አሜን። በወረቀት አይደለም በዶላር የምትሰጠኝ ጣት። አሜን። የኔ ልጅ ነው ይስጣት። አሜን። ሁልጊዜም እጅ አይሰንዝር። አሜን። እጅ አይቻትም። አሜን። ሙሉቱ። አሜን። በአይሮፕላን ይበጃላችሁ። አሜን። አሜን። እናት እሺ፣ እናንተ አለሙ አዱኛው ይስጣት። አሜን። በርቱልኝ። እንግዲህ እሺ፣ እኔና ጤና ይስጥልኝ። ቻው። ደህና ነው ልጅ ነው ይስጣት። አሜን። አሜን። ቻው። አይጠብቃችሁ ከኔ በላይ። አሜን። አሜን። ቻው። የልጅ ፊት አንዴ እንኳን ያዩት እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቀቼ የለም እንዴ ላፍታ እንኳን ችሎ መለየት መላመድ ከመወለድ